እንዴት ሆነ የፈለጉት ነገር መገበያየት እንደምችል ያውቃሉ? እንግዲያውስ ወደ shromeda.com ዌብሳይታችን ጎራ ይበሉ። በቀጥታ ከሀገር ቤትና ከውጭ ሀገር ዘመናዊና ባህላዊ የወንድና የሴት አልባሳት፣ የተለያዩ ብራንድ ያላቸው ሽቶችን፣ መዋቢያ ጌጣጌጦችንና ቦርሳዎችን፣ የሞባይል አክሰሰሪ፣ የባልትና ውጤቶችን በቀላሉ ማግኘት ይችላሉ። የገዙት ዕቃ እርስዎ ባሉበት ቦታ ሆነው የት እንደደረሰ ለማወቅ ከPlay Store ወይም App Store ማስተግበሪያችን ዳውንሎድ በማድረግ ዕቃውን መከታተል ይችላሉ። አይተው የወደዱትን ዕቃ በቀላሉ በክሬዲት ካርድ፣ ማስተርካርድ፣ አሜሪካን ኤክስፕረስ፣ PayPal እንዲሁም ኢትዮጵያ በሚገኙ ባንኮቻችን በመጠቀም ክፍያዎችን መፈጸም ይችላሉ። shromeda.com